ሰላም ሰላም ቤተሰቦች እንዴት ናችሁ? አብዲ ነኝ። ዛሬ ባለሁበት መስረት ጊታር ምን እንደሆነ የማስተያየቱና እያንዳንዱ የጊታር ክፍሎችና ጥቅማቸውን እነግራችኋለሁ። ሰላም ሰላም ቤተሰቦች እንዴት ናችሁ? አብዲ ነኝ። ዛሬ ባለሁበት መስረት ጊታር ምን እንደሆነ የማስተያየቱና እያንዳንዱ የጊታር ክፍሎችና ጥቅማቸውን እነግራችኋለሁ። ለዚህ ቻናል አዲስ ሆናችሁ Subscribe በማድረግ ይቀላቀሉ። ጊታር 3 ክፍሎች ዋና ዋና ክፍሎች አሉት። አንደኛው ቦዲ ይባላል። ይሄኛው ቦክስ ነው። የጊታር ቦክስ ነው። ይሄ ቦዲ ይባላል። ሌላኛው ደግሞ ኔክ ይባላል ወይንም የጊታሩ አንገት ከዚህ ጀምሮ እስከዚህ ያለው ይሄ ኔክ ጊታሩ ወይንም የጊታሩ አንገት ነው። ሌላኛው ደግሞ ሄድ ስቶክ ይባላል። ይሄኛው ቦዲ ላይ ያሉ ክፍሎች አሉ። አንገት ላይ ያለው ክፍል አለ። ከዛ ሄድ ላይ ያለ ክፍል አለ ማለት ነው። ቦዲ ላይ ምን ምን ያለው? አንደኛው ይሄኛው ከእንጨት ተሰራው ምን ይባላል? ብሪጅ ይባላል። ይሄኛው ብሪጅ ይባላል። ከዚያ በኋላ ብሪጁ ላይ ያለው ከተደረጉት ውስጥ የሚገቡ ነጫጭ ፕላስቲኮች አሉ። እነዚህ ነጫጭ ፕላስቲኮች ብሪጅ ፒን ይባላል። ክሮች እዚህ ውስጥ ነው የሚቀበሩት ማለት ነው ጫማቸው። ሌላኛው ደግሞ ክሩን ወደ ላይ ከፍ አድርጎ የሚይዝ ነጭ ፕላስቲክ አለ። እንደምትመለከቱት ይሄ ሰድል ይባላል። ክሩን ከፍ አድርጎ የሚይዝ ነው የሚወጣው ነው ማለት ነው። ሌላኛው ደግሞ ቦዲ ላይ ያለ ነገር የቀዳዳ ነው። የቀዳዳ ምን ይባላል? ሳውንድ ሆል ይባላል። ይሄ ሳውንድ ሆል ምንድነው? የጊታርን ክር ስንመጣ ድምፅ ስናሰማ ተንቀጥቅጦ ወይንም ቫይብሬሽን ፈጥሮ ወደ ውስጥ ገብቶ ድምፁ ተስተጋብቶ ከፍ ብሎ እንዲወጣና እንዲሰማን የሚያደርግ ክፍል ነው ማለት ነው። ይሄ ሳውንድ ሆል ይባላል። ኔክ ላይ ደግሞ ያሉ ነገሮች ምን ናቸው? ፍሬት አለ። እነዚህ ብረቶች የምታያቸው ብረቶች አሉ። እነዚህ ፍሬት ይባላሉ። ይሄኛው የመጀመሪያው ክፍተት አንደኛ ፍሬት ይባላል። ይሄኛው ደግሞ ሁለተኛ ፍሬት፣ ይሄኛው ሶስተኛ፣ ይሄ አራተኛ እያለ ይቀጥላል። ሌላኛው ደግሞ እዚህ ኔክ ላይ ያለው ነገር ምንድነው? እነዚህ ነጭ ነገሮች ናቸው። እነዚህ ነጭ ነገሮች ፖዚሽን ማርከር ይባላሉ። ቦታን ለመለየት የሚያግዙ ናቸው። ወደፊት የምንመጣበት ይሆናል። ኮርድ ስንይዝ እነዚህ ነጫጭ ነገሮች ቦታውን ለይተን እንድናውቅና በቀላሉ ሳንቸገር በትንሽ ብቻ አይተን ቦታውን እንድንለይ ያግዛል። ሌላኛው ደግሞ ሄድ ስቶክ ነው። ይሄኛው የጊታሩ ራስ እዚህ ጋር ክሮች የሚወጠሩበትና የሚታሰሩበት ቦታ ነው። እዚህ ላይ በምን ያለው እነዚህ ክር የሚወጠርባቸው ቦታዎች ስትሪንግ ፖስት ይባላሉ። ክር እዚህ ላይ ተጠቅልሎ ነው የሚታሰረው። ወደ 6 የሚያሉ ስትሪንግ ፖስቶች አሉ። ሌላኛው ደግሞ ቲነር ወይንም መቃኛ የሚቃኝበት መሳሪያ ነው። ይሄኛው ምንድን የሚጠቅመው? ስናላለው ድምፁ ይወፍራል። ጠበቅ ስናላለው ደግሞ ይቀላል ማለት ነው። ይሄ የጊታሩን ክሮች ማስተካከል እንድንችል የሚያግዘን ነገር ነው ማለት ነው። ሌላኛው ደግሞ ክር ነው። ክር ምንድን ነው ስንል ክር የብረት ሽቦ ሲሆን ጥቅሙ ምንድን ነው? እኛ ድምፅ ስናሰማ ቅድም እንዳልኳችሁ ቫይብሬት አድርጎ ውስጥ እንዲገባ የሚያደርግ ነገር ነው። የጊታሩን ዋና ክፍል ምንድን ነው? ክር ነው ማለት ነው። ይሄ ክር ድምፅን መምጠር እንድንችል የሚያደርገን፣ ኮርድ ስንይዝ ድምፅ እንዲቀየር የሚያደርግ ይሄንን ክር ድምፁን ለመቀነስ እና ለማወፈር የሚያግዘን ካፖ ይባላል ወይንም ክላምፕ። ይሄኛው ካፖ ይባላል፣ ክላምፕ ይባላል። እዚህ ጋር ስንጫንቀው ይከፈትልና ቀስ ብለን ስናስገባ ከዚያ በኋላ እንለቀዋለን። የምንለቀው በሁለት ፍሬቶች መሀል ነው። ፍሬት ላይ አይደረግም፣ ብረት ላይ አይደረግም። ምክንያቱም ብረት ላይ ከሆነ ድምፁ አይሰማም። እዚህ ጋር ሲሆን ደግሞ ትርት ያለ ይሰማናል ማለት ነው። ይሄ
dims mawafariyana alukanya yenya zemo so zamaru yum zafani dimfu kaf seragna skanis mundino miderego kagatana zikna raganda kofra demo odwala iyamata nidadama ihenya pik ibalal pik ye gitaren dims kafadan nasamay meredene karno በፒክ መጫወት ይችላል በጣቶቻችንም መጫወት ይችላል ሌላኛው ደግሞ ክሮች ናቸው ጊታር ላይ 6 ክሮች አሉ እነዚህ 6 ክሮች ድምጽ ያሰማናል ማለት ላይ ድምጽ ነው ያሰማው ከታች ነው ተገምሮ የሚቆጠረው የመጀመሪያው ክር ታች ያለው ክር እጭኛ ኢ ስትሪንግ ትባላለች ኢ ስትሪንግ የኢ ክር ኢ ናት ከፍ ብሎ ያለው ሁለተኛው ይሄ ቢ ነው ቢ ቢ ስትሪንግ ይባላል ከዛ በኋላ ቀጥሏል ወደ ላይ ሶስተኛው ክር ይሄ ጂ ይባላል ጂ ስትሪንግ ወይንም የጂ ክር ወደ ላይ ደግሞ ያለው ዲ ይባላል ዲ ዲ ስትሪንግ ወይንም የዲ ክር ከዛ ከፍ ብሎ ደግሞ A አለ እኛ A string ይባላል ወይንም የ A ክር ወደ ላይ ደግሞ ያለው የመጨረሻው ክር E ይባላል ሁለት ኢዎች ነው ያሉት ከታች ያለው E ነው ይሄኛው E ነው ልዩነቱ ምንድነው እኛ ቀጭኗ አይነት ቀጭኗ ኦክታቭ E ይሄኛው ደግሞ ወፍራሙ ኦክታቭ E ነው ማለት ሁለቱም አንደነት ድምፅን ያላቸው ማለት ነው። ሌላኛው ደግሞ የጊታር ድምፅ አውትፑት አለ ጊታር ስንጫወት በኤሌክትሪክ ሰርተን ሚክሰር ላይ እና ሞተር ጎን ያደርገን መጫወት ስፒከር ያደርገን መጫወት የምንችለው መሳሪያ ነው። ይሄኛው እዚህ ጋር ጃክ ሳካ እና ሚክሰር ላይ ወይም ቀጥታ አንዳንድ ጂፓዎች የሚሰሩ ሞተር ጎን ስላሉ እነሱ ላይ ሰክተን ድምጹ ሊሰማ የሚያደርገን የሚያግዘን ነገር ነው ማለት ነው። በወፍራሙ ማለት በቀጭኑ ማለት እዚህ ጋር ደግሞ ድንጋይ ወይና ባትሪ ድንጋይ ነው። ይሄ ባትሪ ድንጋይ ቻርጅ ከሞላ እንድንጫወት ያግዘናል። ይሄኛው ከሌለ ድምጽ አልተላለፈም ወደ ሞተር ማለት ነው። ሌላኛው ደግሞ ቅድም ያሳየኋችሁ ባትሪ ድንጋይ ሙሉ ከሆነ እዚህ ጋር ፓወር በተን አለ። ጂናን ፓወር በተን ስንጫናት ይሄ ይበራል። ከዚያ በኋላ ድምጹን በዚህ መቃኘት የሚያስችለን ኢንስትሩመንት ነው ማለት ነው። አንድ ላይ ስለተደረገ ነገር ነው። ይሄኛው ቻርጁ ከሞላ ወደፊት ማሳያችሁ ይሆናል። እንዴት ክሮቹን ቲዩን ማድረግ እንደምችል ማስተካከል እንደምችል አሳያችኋለሁ። እነዚህ ደግሞ ድምጾች ናቸው። ስፒከር ላይ ቦቱ ድምጾች እንታያችሁ ስፒከር ላይ የሞቱ ድምጾች ቤዙን እንዴት መደማመር ይቻላል ትሪግ ፕሪፋይ ጋር እንዴት እንዴት ማስተካከል እንደሚቻል ወደፊት ማሳያችሁ ይሆናል። ዛሬ የተመለከትናቸው እነዚህ የጊታር ዋና ዋና ክፍሎች ናቸው። ስለተከታተላችሁ አመሰግናለሁ።